ሰላም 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 ውዶቼ እንደምን አላችሁልኝ? እኔ ሙልቀን ተስፋዬ ነኝ ከቴኪ ያቢ ዩቲዩብ ቻናል። ዛሬም አስማት የሆነ ቪዲዮ ይዤላችሁ መጥቻለሁ። እንዴት በስልካችን ገንዘብ የሚያትም አፕሊኬሽን መስራት እንደምንችል በዛሬ ቪዲዮ ላይ አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይመቻችሁ። እሺ ቤተሰቦቼ ተመልሻለሁ። ዛሬ ገና ወደ ቻናሌ የመጣችሁ ካላችሁ ቻናሌ Techy ይሰኛል። ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እጋብዛለሁ ማለት ነው። ወደ ዛሬ ቪዲዮ ሳልፍ ዛሬ የማሳያችሁ አፕሊኬሽን አሰራሩን ብቻ ነው። የሚቀርመው አብሰራሩ ነው። አፕሊኬሽን ሳንሰራ ገንዘብ ልናገኝ አንችልም። ቀጥታ ወደ ገንዘቡ መታሰቡ ከሆነ ተሳስታችኋል። ሳሰሩ ገንዘብ ማግኘት አትችሉም፣ ግዴታ መስራት አለባችሁ። እንዴት እንደምትሰሩ ደግሞ አሳያችኋለሁ። ቪዲዮን ላይክ በማድረግ ጀምሩ። እሺ ወደ ቪዲዮ ስመለስ በመጀመሪያ ማድረግ ያለብን ነገር አለ። የሆነ አፕሊኬሽን አለ። በዛ አፕሊኬሽን ነው አፕሊኬሽን የምንሰራው። አፕ ሆኖ አፕ መስሪያ ማለት ነው። ስልካችሁን ከከፈታችሁ በኋላ በየትኛውም ብራውዘር ትገባላችሁ። እኔ እዚጋ ክሮም ነው የምጠቀመው። እናንተ የፈለጋችሁትን ብራውዘር መጠቀም ትችላላችሁ። ኦፔራ፣ ክሮም፣ ብቻ የትኛውንም አይነት ብራውዘር መጠቀም ትችላላችሁ። እኔ ክሮም እጠቀማለሁ። በክሮም ውስጥ እገባለሁ። ከዛ በኋላ ሰርች የማደርገው ነገር አለ። እዚህ ጋር ሰርች ኦር ታይፕ ዌብ አድሬስ የሚልበትን አንዴ ነካ በማድረግ ይኸው እዚህ ጋር እንደምትመለከቱት ቢት ዶት ኤልዋይ ስላሽ አፕ ቢውለር ትሉትና ሰርች ታደርጋላችሁ። ግዴታ ግን እዚህ ጋር አፕ ቢውለር የሚልበት ቦታ ላይ ቢ ግዴታ ካፒታል መሆን አለበት። ቢ ካፒታል ካልሆነች ላይ ሰራላችሁ ስለምችል ግዴታ ካፒታል አድርጋችሁ እኔ እንደጻፍኩ አድርጋችሁ ትጽፋላችሁ ማለት ነው። ከዛ በኋላ ጎግል ድራይቭ ነው የሚከፍትላችሁ። ከዛ ጎግል ድራይቭ ላይ የሆነ አፕሊኬሽን አለ። 3 ሜጋባይት ናት አፕሊኬሽኗ። እንደምትመለከቱት አፕ ቢውለር Techy አፕዮና ይባላል። ከዛ ዳውንሎድ የምትሏን እዚህ ጋር ዳውንሎድ የሚለውን አንድ ብቻ ነካ በማድረግ ዳውንሎድ እናደርጋለን ማለት ነው። እንደዚህ ከመጣ ኦኬ ትሉና ዳውንሎድ እንዲያደርግ ትፈቅዱልታላችሁ ማለት ነው። ከዛ በኋላ ዳውንሎድ ማድረግ ይጀምራል እንደማለት ነው። ይኸው እንደምትመለከቱት ዳውንሎድ እያደረገ ነው ስልኬ ላይ። እናንተም ግዴታ ያው ዳውንሎድ አድርጋችሁ ስልካችሁ ላይ መጫን አለባችሁ። ይህን አፕሊኬሽን አፕ ቢውለር ነው የሚሰኘው። ፕሌይ ስቶር ላይ አታገኙትም። አዲሱን ቨርሽን አፕ ቢውለር ነው የምታገኙት። ማለትም አፕሊኬሽን ለመስራት የማይሆን አፕሊኬሽን ውስጥ ላይ ያለው ይሄ የኦልድ ቨርሽኑ የሚገርም አፕ ቢውለር ነው። ለእናንተ የሚሆን አይነት አፕሊኬሽን ነው። ወደፊት ምን አይነት በጣም ብዙ አይነት አፕሊኬሽን አሰራር አሳያችኋለሁ። ኢንስቶል ትሉታላችሁ። ስልካችሁ ላይ ከጫናችሁት በኋላ ወደ አፕሊኬሽኑ ትገባላችሁ ማለት ነው። ይኸው እዚህ ጋር የምታዩትን አፕ የሚለውን ከዛ በኋላ እንዲህ አይነት ነገር ይመጣላችኋል። ስታርት የሚለውን አንዴ ብቻ ነካ ታደርጉታላችሁ። ይሄ አፕሊኬሽን ዳታ አይፈልግም። ምንም አይነት ኮኔክሽን የማይፈልግ አፕሊኬሽን ነው። የሚገርም አፕ ቢውለር ነው። እኔ እስካሁን ካየኋቸው የአንድሮይድ ስልክ ሆኖ አፕ ቢውለሮች ይሄ የተሻለ ስለሆነ ነው ለእናንተም የነገርኩት። የሚገርም አፕሊኬሽን ነው። እዚህ ጋር የምትመለከቱትን ክሬት ኤፒኬ የሚለውን ትጫናላችሁ። የራሳችሁን አዲስ አፕሊኬሽን ለመፍጠር ነው። እዚህ ጋር የምትመለከቱት እንዳለ አለ። ሁሉም የራሳቸው ጥቅሞች አሉ። ለምሳሌ እዚህ ጋር ሌብል የሚለው አፕቱ የሚለው የራሱ የአፕሊኬሽኑ ስም ነው። የእናንተ የአፕሊኬሽኑን ስም እናንተ የአፕሊኬሽኑን ስም የምትሰይሙት እዚህ ጋር ነው። እኔ ዝም ብዬ Techy አፕ ይልበል። እናንተ የፈለጋችሁትን ስም መጠቀም ትችላላችሁ። እዚህ ጋር አይከን የሚላለን ደግሞ አይከን ደግሞ የአፕሊኬሽኑ ፎቶ ነው። ለሰዎች የሚታያቸው የአፕሊኬሽኑ ፎቶ እንመርጣለን። ከስልካችሁ የፈለጋችሁትን አይከን መምረጥ ትችላላችሁ። አዲስ መስራት ትችላላችሁ። እኔ ዝም ብዬ አንድ አይከን ልምረጥ። እኔ ዝም ብዬ ይኸው Techy የሚል አይከን መረጥኩ። ከዛ በኋላ የሚያስፈልጋችሁ ነገር ፓኬጅ ኔም ነው። ፓኬጅ ኔም ማለት የአፕሊኬሽኑ መለያ ነው። ተመሳሳይ ፓኬጅ ኔም አለው ማለት ተመሳሳይ አፕሊኬሽን ነው ማለት ነው። ለዚያ እናንተ ስልካችሁ ላይ ያለውን ፓኬጅ ኔም መጻፍ የለባችሁም። የትኛውንም አፕሊኬሽን ተመሳሳይ ፓኬጅ ኔም መጻፍ የለባችሁም።
መጻፍ ያለባችሁ የራሳችሁን ዩኒክ የሆነውን ፓኬጅ ኔም ነው። ዌብሳይት ካላችሁ ዌብሳይታችሁ መጻፍ ትችላላችሁ። ከሌላችሁም ዘንብላችሁ መጻፍ ትችላላችሁ። እኔ techy.com.techy እኔ ዝምብዬ com.techy አፕ ለበልና አንድ ቁጥር ነው እንደዚህ ብዬ ጻፍኩ። ካፒታል ጋርጋጁ ላይ ሰራጅላችሁ ስለሚችል ካፒታሉን ታጠፋላችሁ። ከዛ በኋላ ኦኬ ማለት ነው። ሌላው ምንድነው እዚህ ጋር ኮንተንት ነው። ኮንተንት ማለት እዚህ ውስጥ የተጻፉ ነገሮች ነው አፕሊኬሽኑ ሲከፈት የሚያሳየን ማለት ነው። the html content to load first ይላችኋል። እዚህ ጋር ይነግራችኋል ራሱ እዚህ ጋር የጻፋችሁት ነገር ነው አፕሊኬሽኑ ስትከፍቱት የሚኖረው ማለት ነው። ለምሳሌ እዚህ ጋር hello world የሚል አለ። እስቲ world ዋን እዚህ የሆነ ነገር ብዬ ልቀይር። hello bro ለበልና ቴስት ላርገው እስቲ build first ይለኛል። build ማድረግ አለባችሁ እዚህ ጋር ወደ አፕሊኬሽን ስትመለሱ build የሚለውን አንድ ብቻ በመንካት build በማድረግ ወደ ስልካችሁ የሰራችሁትን አፕሊኬሽን install ታደርጉታላችሁ ማለት ነው። permission ስለሌለው permission allow ላድርግ። እዚህ ጋር አንድ ብቻ allow from this source የሚለውን አንድ ብቻ ነካ በማድረግ allow አረጋለሁ። ከዛ ወደ አፕሊኬሽኑ መለስና አይው እንደምትመለከቱት Techy አፕ የሚባል ሎጎ አምጪት አፕሊኬሽን ሰራለኝ ማለት ነው። ኢንስቶል የሚለውን አንዴ በመንካት ኢንስቶል አድርጓለሁ ወደ ስልኪ። ይሄው እንደምትመለከቱት Techy አፕ የሚባል የሞባይል አፕሊኬሽን አለ። ይሄው ወደ ውስጡ ገብቼ እስቲ ላሳያችሁ። ይሄው ቀደም hello bro ብዬ ጽፌ ነበር። hello bro ይላል ማለት ነው። አንዳንድ ማስተካከያዎችን እስቲ ወደ አፕሊኬሽን መስሪያ ውስጥ ገብቼ ላስተካክል። ኮንተንት ላይ ነው ቀደም እንደነገርኳችሁ ሁሉም ነገር መታስተካክሉት ኮንተንት ላይ ነው። እዚህ ጋር የምትመለከቱት about blank የሚለውን ቀይሬ ላሳያችሁ። about blank የሚለውን በፈለጋችሁት ታይትል መቀየር ትችላላችሁ። እንደዚህ ብላችሁ ስትጽፉ ታይትሉን ይቀየርላችኋል ማለት ነው። ቴስት የሚለውን አንዴ በመንካት ለውጥ እንዳልና እንደሌለ መመልከት ትችላላችሁ። ከጎን ቴስት የሚለውን አንዴ ነገር ማማረጋ ያለው ይሄው እንደምትመለከቱት about blank የነበረው አሁን Techy አፕ ወደ አፕሊኬሽኑ ስም ሆኖልኛል ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። በሌላ ባስተማሪ ቪዲዮስ ከመነገናኝ ድረስ ቻው ቻው ባይ። ይመቻችሁ። ሰባን ደግሞ እንዳትረሱት ሰብስክራይብ እና ላይክ አድርጉ። አመሰግናለሁ። ይመቻችሁ።